ሰላም ጤና ይስጥልን ዴቪድ ቲቪ ተመልካቾቻችን የዛሬውን መረጃዎች ወደ እናንተ ይዘን ቀርበናል በቅድሚያም ማርስ ዜናዎች። የኢትዮጵያ ወንጌል አማኞች አባተ ክርስቲያናት ካውንስል መጋቢት ስምንት መካሄደውን ታላቅ ፕሮግራም በማስመልከት መግለጫ ሰጠ የይርጋ ጨፌ አጥቢያ ቤተ ክርስቲያናት ህብረት 75ኛ ዓመት የምስረታዊ የአልማዝ የዮቤ ልዩ ክብረ በዓል በድምቀት ተከበረ ከሀገራቸው ውጭ የሚኖሩ ክርስቲያናዊ ኢራናውያን በሀገራቸው ወንጌል ለማዳረስ የጋራ ጥምረት መፍጠራቸው ተገለጸ ከመረጃዎቹ ጋር አብረናችሁ የምንቆየው እኔ ላይ ተጃራ እንዲሁም ለምለም ተክሉነን አብራችሁ ነው የኢትዮጵያ ወንጌል አማኞች ቤተክርስቲያናት ካውንስል መጋቢት ስምንት የሚካሄደውን ታላቅ ፕሮግራም በማስመልከት መግለጫ ሰጠን ዝርዝሩን ሪፖርተራችን አማኒል ለቢሶ እንደሚከተል ያቀርብልል በመግለጫውም እኛ የወንጌል አማኞች ቤተ በሀገራችን ኢትዮጵያ ከ150 ዓመታት የማያንስ ታሪክ አለን በእነዚህ ረዥም ዓመታት ውስጥ በመሪዎቻችንና በአባሎቻችን ላይ የደረሰውን ግልት ስደትና አስራት እጅግ ከባድ እንደነበረ የሚዘነጋ አይደለም ሆኖም የእግዚአብሔር ምረትና ቸርነት ስለበዛልን እነዚያን ዓመታት በትግስት አልፈን ነው ለዛሬ ይደርሰናል ምንም እንኳን የደረሰብን እንግልት የሚያሳዘን ቢሆንም ለሀገር እድገትና ሰላም ግንባት ያደረግ ነው ያስተዋጽኦ አስተዋጽኦ ከፍተኛ እንደሆነ ግልጽ ነው ቁጥራቸው ቀላል ያልሆነ ትምህርት ቤቶችን የህክምና መስጫ ክሊኒኮችንና ሆስፒታሎችን የህፃናት ማሳደጊያ ተቋማትንና ሌሎችን ድርጅቶች በማቋቋም የተከናወኑ ተግባራት የሚያስመሰግኑ ናቸው በተለያዩ የሀገራችን አካባቢዎች ድርቅና ራብ ዝባችንን በተፈታተነበት ወቅትም በአብዛኛው ቀድሞ በመድረስ የሚቻለንን ሁሉ በማድረግ የብዙዎችን ህይወት ከሞት መታደግ በመቻላችን የረዳንን እግዚአብሔር እናመሰግናለን በተለይ ከ2012 ዓ ም ጀምሮ የረዥም ዓመታት ጸሎታችንና ጥያቄያችን ምላሽ አግኝቶ የፌዝሪ መንግስት የህዝብ ተወካዮች ምክር ቤት በዋጅ ቁጥር 1208 ዝባር 2012 በማግኘታችን ለሀገር እድገት በተናጠልና በጋራ ስናከናውን የቆየነውን ማህበራዊና ልማታዊ ስራ ይበልጥ ተናግረን ህዝባችንን በማገልገል ላይ እንገኛለን አሁንም ሁላችንንም የሚያሳስበን የሀገር ሰላም ጉዳይ ከአቻ ሃይማኖት ተቋማትና የተለያዩ ድርጅቶች ጋር በመቀናጀት እንቅስቃሴያችን አጠናክረን አስፈላጊውን ሁሉ ለማድረግ በአንድነት ተነስተናል ለዚህም የመጀመሪያው ጉዳይ በዕለት ተዕለት ተግባራችን የበደልነውና ያሳዘንነው እግዚአብሔር በምረቱ እንዲያስበንና በደላችንን ይቀር እንዲለን መለመን ይሆናል በየዘመናቱ በተከሰቱ አላስፈላጊ የእርስ በርስ ግጭቶች የብዙ ንጹሐን ወገኖች ደንበከንቱ በከንቱ ፈሷል አካላቸው ጎድሏል በብዙ ሚሊዮን የሚቆጠሩ ወገኖች ንብረታቸው ወድሞ ለስደትና ለራብ እንደተጋለጡ የተሰወረ ሚስጥር አይደለም ስለሆነም በስም የተጠሉት ህዝቤ ሰውነታቸውን አዋርደው ቢጸልዩ ፊቴንም ቢፈልጉ ከከፉ መንገዳቸው ቢመለሱ በሰማይ ሆኜ የሰማለው ኃጢአታቸውንም ይቀርላለው ምድራቸውንም መፈውሰዋለው የሚል የተስፋ ቃል በሰጠን አምላክ ፊት በተሰበረ ልብ በንስሐ መቅረብ የመጀመሪያ ተግባራቸው መሆን እንዳለበት ውሳኔ ላይ ደርስናል በመሆኑም ወደ ደጆቹ በመግባት ወደ አደባባዮቹ በምስጋና ግቡ አመስግኑት ስሙንም ባርኩ በሚለው ቃል እግዚአብሔር መሰረት መጋቤት 8 2016 ዓ ም ከቀኑ 7 ሰዓት ጀምሮ በአዲስ አበባ መስቀል አደባባይ የንስ የምል ና የምስጋና ባህል ለማካሄድ አስፈላጊውን ዝግጅት ሁሉ ተጠናቀዋል በለቱም ነሚያ እኔና የአባት ቤት በድለናል እንዳለው ሁላችንም ልብን በሚመረምረው በእግዚአብሔር ፊት በአመታት ውስጥ በምድራችን ስለፈሰሰውና እየፈሰሰ ስላለው ደም ስለደረሰውን በደልና ግፍ በኃላፊነት ስሜት ነሳ እንገባለን ኢትዮጵያውያን የሆንን ሁላችን በማወቅም ሆነ ባለማወቅ ወይም በቸልታ ለደረሰው ጥፋት ሁሉ ተጠያቂዎች ስለሆን ጣት መጠቋቆሙን በማቆም በደላችንን ይቀርበለን በማለት ፍቅር በተሞላው አምላካችን ፊት መውደቅ ይኖርብናል ስለዚህ አሁንም የእርስ መጠፋፋቱ ተቋቋመ መደማመጥና መከባበር በመካከላችን እንዲኖርና ለይቅርታና ለፍቅር ልባችን የቀና እንዲሆን ጸጋውንም እንዲያበዛልን እግዚአብሔርን የምንማጸንበት ጊዜ ኖርሃል በመጨረሻም በዚህ ሁሉ መከፋፋት ውስጥ እግዚአብሔር በመካከላችን ስላደረገው መልካም ነገር ምስጋና እናቀርባለን በፕሮግራሙ የሚካፈለው ብዛት እጅግ ብዙ ስለሆነ ስብሰባ የሚካሄደው በመስቀል አደባባይ ነው በመሆኑም መላዊ ወንጌል በነቂስ ወጥቶ በእግዚአብሔር ፊት ከኛ ጋር የነሳ የመልጃና የምስጋና ፕሮግራሙ ተካፋይ እንዲሆን ጥሪያችንን በጌታ ስም እናስተላልፋለን እስከዚያው ግን ሁላችንም በጾምና በጸሎት ፕሮግራሙን እያስብ እንድንቆይ ያደራ ማለት እንወዳለን እግዚአብሔር ኢትዮጵያን ባርክ ሰላሙን ይላል መግለጫው በማህል ደቡብ ቀጠና የኩሪፍቱ ማሐከል ገቢ የማሰባሰብ ስራ በጥሩ ሁኔታ መቀጠሉ ተገለጸ። ዘመቻው ከተጀመረበት ጊዜ አንስቶ ስራው በየአጥቢያው እየተሰራ ይገኛል። በልዩ ልዩ ምክንያት ስጦታ ሳይሰበሰብ የዘገዩና ያላስገቡ አጥቢያዎች አሁንም ቀጥለው እየሰበሰቡ ይገኛሉ። ስጦታው ተሰብስበው ምእመናን ሁሉ ሳይሳተፉ በቀሩበት በተመሳሳይ በሁለተኛና ለሶስተኛ ዙር ስራውን እየሰሩ መሆኑንም ከግብረ ኃይሉ ያገኘነው መረጃ ያመላክታል በርካታ አጥቢያዎች ያላቸውን አቅም አሟጠው ስጦታቸውን እየሰጡ እንደሆነ ና ሙሉ አቅማቸውን ሳይጠቀሙ የቀሩትንም ቀጥለው ለማጠናቀቅ ጥረት በማድረግ ላይ እንዳሉ ል እስካሁን በተለያየ ምክንያት ያልጀመሩ የአካቲት 17 2016 ዓ ም ለመስራት በቀጠሮና በከፍተኛ ዝግጅት ላይ መሆናቸውንም የግብራ ኃይሉ አባላት ለዝግጅ ክፍላችን አሳውቀዋል የአየር ጋር ጨፋ ያጥባ ቤተክርስቲያን ትብረት 75ኛ ዓመት የምስረታ የአልማዝዮ ቤልዩ ክብረ በዓል በድምቀት ማክበሩ ተገለጸ። ደማቅ ክብረ በዓል አምላክ ሆይ እንደ ስምህ እንዲሁም እስከ ምድር ዳርቻ ምስጋናህ ነው ቀኝ ጽድቀን የተሞላሽ ናት በሚል መሪ ጥቅስ ነበር የተካሄደው። በደቡባዊቷ ኢትዮጵያ ቃለዊት ቤተክርስቲያናት ታሪክ ከ1942 ዓ ም በኤስአይም ወንጌል መልእክተኞች ሚስተር አልበርት ብራንት እና በባለቤታቸው ጌዶ ዲላ ተጀምራ በጉጂ በአማሮ በቡርጂ በቦረና እንዲሁም በሌሎች ማህበረሰቦች የወንጌል ብርሃን መቀጣጠል ምክንያት የሆነችውን የእርጋ ጨፌን ህብረት መመስረት 75 ዓመት አስመልክቶ የአልማዝዮ ልዩ ምስጋና ክብረ በዓል ከካቲት 5 እስከ 10 2016 ዓ ምት በእርጋ ጨፌ በድምቀት ተከብሯል በአልማዝ ልዩ ምስጋና ክብረ በዓሉ ላይ የኢትዮጵያ ቤተ ክርስቲያን ምክትል ዋና ጸሐፊ ዶክተር ኤርሚያስ ማሞ የሰው ሀብትና ሎጂስቲክስ መምሪ ኃላፊ አቶ ዳዊት ድቻ እንዲሁም ከደቡብ ቀጠና ጽህፈት ቤት ዋና ጸሐፊ አቶ ጥላሁን መኮንን ና ሌሎችም የየ አገልግሎት ዘርፍ አስተባባሪዎች የተገኙ ሲሆን አልፎም ከካናዳ ካሊቨሪ ቤተክርስቲያን በሚስ ተልከው በይርጋ ጨፌ በሰፊው ያገለገሉ የሃርደንግ ቤተሰብ ሚስተር ቢል ሃርደንግ ልጁ እንድሪያስ እና ባለቤቱ ልጆቻቸውም ተገኝተዋል በአስተዳደር እርከል ላይ የሚገኙ የቀጠናና የዋና ጽፈት ቤት መሪ አገልጋዮች በፕሮግራሙ ላይ በመገኘት የእንኳን ደርሳቸው መልእክታቸውን ያስተላለፉ ሲሆን አባቶችና እናቶችም ለ7 ዓመት ያገለገሏትን ቤተክርስቲያን ቀጣዩ ትውልድ በተሻለ ትጋት እንዲያገለግል አደራ ብለዋል በዚህ በድምቀት በተከበረው ባለ ላይ የጌዲዮ ዞን ብልጽግና ፓርቲ ኃላፊ አቶ አበባየው ኢሳያስ የጌዲዮ ዞን ከፍተኛ ፍርድ ቤት ፕሬዝዳንት አቶ ሳሙኤል በፍቃዱ እንዲሁም የእርጋ ጨፌ ወረዳ የከተማ አስተዳደር ና የወናጎና የገደብ ወረዳ ኃላፊዎች ተገኝተው ለክርስቲያኖችም ሆነ ለመላው የኢትዮጵያ ህዝቦች በፍቅርና በአንድነት በመደጋገፍ መኖር ይበጃል በማለት መልእክታቸውን አስተላልፈዋል በስፍራው የኢትዮጵያ ቤተ ቤተክርስቲያን ምክትል ዋና ጸሐፊ ዶክተር ኤርሚያስ ማሞ አቶ ዳዊት ዲቻ ና የሀርዳንግ ቤተሰብ የእግዚአብሔርን ቃል ያካፈሉ ሲሆን ለመለኮታዊ ሀሳብ ትኩረትና ምላሽ መስጠት እንደሚያስፈልግ በመግለጽ ቅዱሳን በዚያ እንዲበረታቱ አሳስበዋል ክብረ በዓሉን ምክንያት በማድረግ የአጥቢያዎች አንድነት አደባባይ ና በህብረተዊ የመጀመሪያ ፕሬዝዳንት ሞርካቲ ምጦ መታሰቢያነት የተሰየመው የታሪክና የምርምር ማዕከል እንዲሁም ለቀደምት አባቶች መታሰቢያ በተከፈተ መጽሐፍ አምሳሌ የተሰራው በር በእንግዶች ተመርቀው ተከፍተዋል ጉባኤው ከብረቱ ልዩ ልዩ ኳይሮች ከዘማሪ ጥላሁንና ሌሎችም ዘማሪዎች ጋር እግዚአብሔርን አክብሯል በዓሉን ምክንያት በመድረግ በህብረቱ የ75 ዓመታት አገልግሎት ጉዞ ውስጥ በመሪነትና በአገልጋይነት ጉሉ አሻራ ላሳረፉ አባቶችና እናቶች እውቅናና ስጦታን የማበርከት መርሃ ግብርም ተካሂዷል ለየት ባለ ሁኔታም ጥሪ ተደርጎላቸው የተገኙ የተለያዩ ተቋማት የህብረት ጽፈት ቤት ተወካዮችና ግለሰቦች የምስጋናና የእውቅና ስጦታም ተበርክቶላቸዋል በእንደዚህ አይነት መልክ የተከናወነው ፕሮግራም እሁድ የካቲት 10 ቀን 2016 ዓ ምህረት በጸሎትና ቡራኬ መጠናቀቁን ያሳወቁን የደቡብ ቀጠና ዋና ጸሐፊ የሆኑት አቶ ጥላሁን መኮንን ናቸው ተመልካቾቻችን የሰዓቱ መረጃዎቻችን እንደቀጠሉ ናቸው አሁን ደግሞ ከውጭ ሀገራት ወዳገኘናቸው ናቸው መረጃዎቻችን እናልፋለን አብራችን ቆዩ በናይጄሪያ ሰሜናዊ ግዛት የምግብ ዋጋ እንዲቀንስ ጾም ጸሎት ተደረገ ናይጄራውያን የምግብ ዋጋ እንዲቀንስ ፈጣሪያቸውን በጾም ጸሎት ተማጽነዋል በሰሜን ምስራቅ የምትገኘው የቦርኖ ግዛት አስተዳዳሪ በአባጋና ዙሉም ጣራ ለነካው የኑሮ ውድነትና ላለው አለመረጋጋት መለኮታዊ ጣልቃ ገብነት ያስፈልጋል በማለት ከሳምንቱ የመጀመሪያውን ቀን በጾም ጸሎት እንዲያሳልፉ ትእዛዝ ማስተላለፋቸውን ተከትሎ ነዋሪዎቹ ትእዛዙን ተቀብለዋል በናይጄሪያ በሰሜናዊ አገሪቱ ክፍል ያለው የጸጥታ ሁኔታ አስጊ እንዲሁም ከቅርብ ጊዜ ወዲህ በተለይም በምግብ ሸቀጦችና በመሰረታዊ አቅርቦት እቃዎች ላይ የሚታየውን የወጋ ጭማሪ በርካቶችን ለምሬድ ዳርጓል ታዲያ ለዚህ ረፍት ለነሳቸው ሁኔታ እንደ መፍትሄ የቀረብላቸው የመጾምና የመጸለይ ሀሳብ ነው የመጾምና የመጸለይ ሀሳብ ለውጥ እንደሚያመጣ እንደሚያምኑ አያሌዎች ለማይጆ ኦንላይን ተናግረዋል መረጃውን ከክርስቲያን ኒውስ አገኘ ነው ከሀገራቸው ውጭ የሚኖሩ ክርስቲያን ኢራናውያን በሀገራቸው ወንጌልን ለማዳረስ የጋራ ጥምረት መፍጠራቸው ተገለጸ በፈረንጆቹ ጥቅምት ወር ነው ወደ 130 የሚጠጉ ኢራናውያን በለንደን ተገናኝተው በጋራ የጸሎትና የአምልኮ ጊዜ አሳለፉት በዚያም ስብሰባቸው ነው ለወንጌል ጥምረት ለመፍጠር የወሰኑት አሁን ኢራንን እየመራ ያለው እስላማዊ መንግስት ኢራንን ለክርስትና ፍጹም ማትምችና አዳጋች እያደረጋት እንደመጣ ብዙዎች ቢስማሙም ነገር ግን ተስፋ እንዳለ አመላካች ነገሮች አልጠፉም ከ45 ዓመታት በፊት በኢራን የሻገዛዝ አገዛዝ ሲያከትምለት እስላማዊ መንግስትን ተግባራዊ ለማድረግ በተደረገ ምርጫ 98 በመቶ የሚሆኑ ኢራናውያን በሀሳቡ ተስማምተው ነበር ነገር ግን ከአ 1 ከስድስት ዓመታት በኋላ በበየነ መረብ በተደረገ ጥናት አሁን በኢራን ካለው ህዝብ 16 በመቶን ብቻ ድጋሚ የመምረጥ እድል ቢያገኝ የአሁኑን መንግስት ይመርጣሉ ከዚህ ቀደም ብሎ በተጠና ጥናትም ደግሞ ከኢራን አጠቃላይ የህዝብ ብዛት አንድ ሶስተኛ ብቻ ራሱን እንደ ሻይት ሙስሊም የሚቆጥር ሲሆን ከግማሽ በላይ የሚሆኑት ዜጎቿ ሃይማኖት የለሽ በአምላክ መኖር አሊያም ማወቅ በመቻሉ የማያምኑ ከመንፈሳዊነት የራቁ አሊያም የጥንት ዘኦስትሪያ እምነት የሚከተሉ እንደሆኑ ተመላክቷል የክርስትና እምነት እንደሚከተሉ የሚናገሩ ሰዎች ደግሞ ቁጥራቸው ወደ አንድ ሚሊዮን ይጠጋል በሺዎች የሚቆጠሩ ክርስቲያናዊ ኢራናውያን መከራን ሽሽት ወደ ምዕራብ የተሰደዱ ሲሆን ጥቂት የማይባሉ ባሉበት ቦታ ኢራንን ትኩረት ያደረገ አገልግሎት ጀምረዋል አንዳንዶች በኢራን የወንጌል ስራን ሲያስጀምሩ ሌሎች የሳተላይት ቲቪ በመክፈት አገልግሎታቸውን ያደረርሳሉ የቀሩ ተንቀሳቃሽ የደቀ መዝሙር ትምህርት ለመስጠት ሲሰሩ ከመሬት በታች ቤተክርስቲያኖችን በማቋቋም የሚተጉም ጥቂት አይደሉም ጫናው የተወሰኑ ሰዎች ላይ ቢበዛም ስራው ግን አሁንም እንደቀጠለ ነው በለንደን በነበረው ስብሰባ ከአርባ የዲያስፖራ ቤተክርስቲያኖችና አገልግሎቶች የተሳተፉ ሲሆን ሁሉም በጋራ ወንጌላዊ የሆነ ጥምረትን ለመፍጠር ተስማምተዋል በተጨማሪም ጥምረቱን የሚወክል ሰባት አባላትን የያዘ ኮሚቴም ተመርጧል ከአጠቃላይ ስብስቡ አንድ ሶስተኛውን የያዙት ሴቶች ከረጅም ጊዜ በኋላ ድጋሚ ወዳጆቻቸውን በማግኘታቸው ተሰማቸው ታላቅ ደስታ እንደነበር ተገልጿል ይህ ጥምረት ለኢራን በወንጌል መደረስ ትልቅ አስተዋጽኦ እንዳለው የሚጠበቅ ሲሆን በማዋቅራዊ ስርዓት መጠመድንና አስተዳደራዊ ቁጥጥርን ቀንሶ ግልጽ የሆነ ስትራቴጂና የውሳኔ አሰጣጥ መንገድ ነድፎ አቅም ያላቸውን ጥምረቱን ሊወክሉ የሚችሉ መሪዎችን መርጦ በአባላቱ መካከል ያለውን ስነመለኮታዊና ተግባራዊ ልዩነቶችን አክብሮ የምዕራቢያን ገንዘብ ነክና ከቤተ እምነት ጋር የተያያዘ ጫና ተቋቁሞ እንዲሁም ለሴቶችና ኢራናውያን ያልሆኑ አማኞችን ተሳትፎ ለይቶ መስራት ይጠበቅበታል ተብሏል መረጃውን ከክርስቲያን ቱደይ አገኘ ነው የፕሪሚየር ሊግ ተጫዋቹ ታይሆ አሆኔ ጎል ካስቆጠረ በኋላ በውስጥ ልብሱ ያሳየው ክርስቲያናዊ ጽሁፍ አነጋጋሪ ሆኗል ለኖቲንጋም የሚጫወተው አዎኔ ኖቲንጋም ፎረስት ዌስትሃምን ሁለት ለዜሮ ባሸነፈበት ጨዋታ ላይ የመጀመሪያ ግብ አስቆጠረበት ጊዜ ነው ሶስት መጽሐፍ ቅዱሳዊ ሀሳቦች ያላቸው ምልክቶች በውስጥ ልብሱ ያጋራው ባገረ ናይጄሪያ ተወልዶ ያደገው አዎኔ ወደ ፕሪምየር ሊግ መምጣት ለእርሱ ቀላል እንዳልነበረና ብዙ አጋም እንዳስከፈለው ያስረዳል ወደ ፕሪሚየር ሊግ ከማቅናቱ በፊት በተለያዩ የአውሮፓ ሀገራት ተንቀሳቅሶ መጫወት እንደነበረበትም ያስታውሳል አሁን ለደረሰበት ደረጃ ለእግዚአብሔር ጸጋ ክብር የሚሰጠው አሁኔ አጋሩን ወክሎ በተጫወተው ጨዋታ ግብ ሲያስቆጥር የመስቀል ምስል ያለበት ካርዶች ይዞ መታየቱ ይታወሳል በቅርቡም ኖቲንጋም ፎረስት ከዌስትሃም ጋር አድርጎት በነበረው ጨዋታ የመጀመሪያውን ግብ ሲያስቆጥር እግዚአብሔርን የምትወስደው ማነ ሁሉም በጨለምበት ጊዜ ብርሃኑንክ የኢየሱስ ክብር ከሁሉ በላይ ከፍ ይበል እንዲሁም የነገሩ ሁሉ ፍጻሜን ንስማ ይህ የሰውን ለንተናው ነውና እግዚአብሔርን ፍራ ትእዛዙንም ጠብቅ የሚለውን ከመክብብ ምዕራፍ 12 ቁጥር 13 ላይ የሚገኘውን ክፍል በውስጥ ልብሱ አማካኝነት በስታዲየሙ ለሚገኙት በቲቪ ለሚያዩት አድናቂዎቹ አጋርተዋል መረጃውን ከፕሪሚየር ክርስቲያን ኒውስ አገኘ ነው ተመልካቾቻችን ለዛሬ ከያዝ ናቸው መረጃዎች ወደ መጫሻው ስናልፍ በኦክላሃማ ግዛት የምትገኝ ዳኛ በፍርድ ቤት ክርክር መሀል አጭር የጽሁፍ መልእክት መላላኳ መጋለጡን ተከትሎ ከስራዋ በገዛ ፍቃዷ ለቀቀች ሐሙስ የካቲት ሰላሳ የነበረው ችሎት በአንድ የሁለት ዓመት ህፃን ግድያ ላይ ያጠነጠነ ነበር ትሬሲ በዳኝነት ወንበሯ ላይ ተቀምጣለች ነገር ግን የህፃኑ መገደል ብዙ ያሳሰባት አትመስልም ከጠረጴዛ ስር በስልኳ ሌላ ዓለም ውስጥ የገባች ይመስላል ችሎቱ በሚካሄድበት ወቅት ዳኛ ትሬሲ ከ500 በላይ አጭር የጽሁፍ መልእክት መለዋወጧን ተያይዘዋለች ፍርድ ቤቱን ያስቆጣው በእንደዚህ አይነት ሰዓት የዳኛዋ ስልክ መጠቀም ብቻ ሳይሆን የተላላካቸው መልእክቶች ናቸው በምልክቶቿ ውስጥ በአቃቢ ህጉ ላይ ስታሾፍ ጠበቃዋን ስታደንቅ እንዲሁም የአቃቢ ህጉን ዋና ምስክር ውሸታም ስትል መያዟ ጉዳዩን አክብዶታል ዳኛ ትሬሲ ድጋሚ በኦክላማ ግዛት የህግ ስራ ውስጥ ላለመሳተፍ የተስማማች ሲሆን ህጉን ፍትሐዊ በሆነ መንገድ ለመጠበቅ ገብቻ የነበረውን ቃል ጠብቅ ያለው ግን ሰው እንደመሆኔ ጥፋት ያለው ስትል የመልቀቂያ ደብዳቤዋን አስፍራለች አቃቢ ጉኮት ውስጥ ሲያለበው ይሰማኛል ለጠበቃዋ ባጨበጭብለት ደስ ይለኛል የሚሉት መልእክቶቿ ከእርሷ እንደሆኑ ለማረጋገጥ ተችሏል መረጃውን ኤፒ ኒውስ አገኘ ነው ውዴ ወት ቲቪ ተመልካቾቻችን ለዛሬ ያዝንላችሁ መረጃዎች እነዚህን ይመስሉ ነበረ ከዛሬዎቹ መረጃዎች ጋር አብረናቸው የቆየ ነው እኔ ለምለም ተክሉ ከዳዊት ጃራ ጋር እንዲሁም ከመላው ስቱዲዮ ባለሙያዎች ጋር በመሆን ነበረ ማንኛውም አይነት የዜና ጥቆማ ሆነ አስተያየት ካላችሁ ከስር በምትመለከታቸው ስልክ ቁጥሮች ታደርሱ እንችላላችሁ ከቀሪ የህይወት ቲቪ ፕሮግራሞች ጋር መልካም ቆይታ